ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ነው አለን። አሁን ደግሞ ምንድነው የምናየው? ኮሜንቲንግ ኦን አፒራንስ በጣም አምሮብሻል፣ ቆንጆ ሆነሻል፣ ቆንጆ ሆነሃል፣ ሞዴል መስለሻል ወዘተ ስንል የምንጠቀምባቸው ሀረጎች ወይም አረፍተ ነገሮች ወይም ቃሎች ሊሆን ይችላሉ እናያለን ማለት ነው። ቀጥታ ወደ ትምህርቱ እንገባለን። ኦኬ አንደኛ you look different ልዩ ሆነሻል ወይም ልዩ ሆነሃል ለወንድ ከሆነ you look as beautiful as ever እንደምን ጊዜውም ወይም እንደ ሁል ጊዜውም ቆንጆ ሆነሻል ወይም ሆነሃል ለወንድ ከሆነ you look smart ልዩ ሆነሻል ወይም ልዩ ሆነሃል you look so nice አሪፍ ሆነሻል ወይም አሪፍ ሆነሃል you look so beautiful በጣም ቆንጆ ሆነሻል ወይም በጣም ቆንጆ ሆነሃል። ወደ ቀጣይ እንሄዳለን። you look hot ታስጎመጃለሽ ወይም ታስጎመጃለህ you look sexy በጣም ታምሪያለሽ you look fabulous በጣም ምርጥ ሆነሻል you look awesome በጣም አምሮብሻል you look handsome መልከ መልካም ወይም ቆንጆ ሆነሃል you look handsome መልከ መልካም ወይም ቆንጆ ሆነሃል። ወደ ቀጣይ እንሄዳለን። you look great ምርጥ ሆነሃል you look wonderful ዘንጠሃል you look lovely የምትወደድ ሆነሃል you look like an ambassador አምባሳደር መስለሃል you look like a model ሞዴል መስለሃል። ይሄ ይመስላል የዛሬው ትምህርት። በቀጣይ በሌላ እንመጣለን። ይመቻችሁ። ላይክ እያደረጋችሁ አዲሶች ሰብስክራይብ። ባይ ቻው። ይመቻችሁ።